በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዱላ ቀረሽ ክርክር ተደርጓል። ህሊና ያለው ሁሉ የሚፈርደው እውነት ተነግሯል። እንዴት ሊገናኝ ቻሉ ከተባለና? እኛ ሳይሆን ያገናኘን መንፈስ ቅዱስ ነው። ይህን ከሰማችሁ በኋላ እንዴት መረመራችሁት እናንተ መልክቱ? ከዛ በኋላ ቀጥታ ሱባኤ ነው የያዝነው። ህዝቤ ብላ አሁን እየተናገረች ያለችው ንግሥተ ነገሥት ሳይሆን ወላዲተ አምላክ ናት። ትመጣ የወላዲተ አምላክ ድምፅ ብዬ ነው የመጣው። ንግሥተ ነገሥት አሁን እንትኑ ተሰጥቷቸዋል፣ ስልጣኑ ኢትዮጵያ ንግሥት የመሆን ስልጣን ሰጥቷቸዋል፣ ተሰጥቷል። ያ ተሰጥቷል። ዛሬ ላይ ደግሞ በአንድ ራስ ሁለት ምላስ በአንድ እምነት ትልቅ ክህደት ተፈጽሟል። አባ ገብረ መስቀል አይናቸውን በጨው አጥበው ህሊናቸውን ክደው ዛሬም የሐሰት መርዛቸውን በመዝራት ላይ ተጠምደዋል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዙሪያ የምትኖሩ ውድ ኢትዮጵያውያን ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ የእርግማን ትውልድ በዘርህ ሲኖር እንደ ይሁዳ ትሆናለህ፣ እምነትህን ትሸጣለህ፣ የተናገርከውን ትክዳለህ እንዳሉት አባ ገብረ መስቀል ተሰማ ቃል በቃል ስለ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ስለ ንግሥናቸውና መስቀለ ክርስቶስ በመንፈስ ቅዱስ ምሪት እንዴት እንደመጡ እንዲሁም ስለ ርትዕት ተዋህዶ ሃይማኖት፣ ስለ ዘመነ ሄኖክ የዘመን አቆጣጠር፣ ዱላ ቀረሽ ክርክር ቃለ ምልልስ ያደረጉበትን ለታሪክ የተቀመጠውን የምስል ቀረጻ ለሚመለከተው ሁሉ ህሊና ያለው ፍርዱን ይስጥ እያልኩ የኢትዮጵያ ሕዝብ ሁሉ ይሰማው ዘንድ እየጋበዝኩ እንደሚከተለው አቀርበዋለሁ። ህዝቤ ብላ አሁን እየተናገረች ያለችው ንግሥተ ነገሥት ሳይሆን ወላዲተ አምላክ ናት። ንግሥተ ነገሥት አሁን እንትኑ ተሰጥቷቸዋል ስልጣኑ አይደል እንዴ? ግን አጠቃላይ ግን እንዴት እንደሚሆን ወደፊት ምን አይነት እንደሚሆን የሚፈታው ጊዜና እግዚአብሔር ነው። እንዴት በምን አይነት እንደሆነ ምክንያቱ እንዴት እንደሆነ በምን አይነት ምክንያት እንደሆነ መቼ እንደሚሆን አይታወቅም። ስለዚህ ስልጣኑ ተሰጥቷል። ሰው አይደለም የሰጠው፣ እግዚአብሔር ነው። ኢትዮጵያ ንግሥት የመሆን ስልጣን ሰጥቷቸው ተሰጥቷል። ያ ተሰጥቷል እንዴት ነው መቼ ለምን የሚል እንግዲህ ያ መልሱ ከእግዚአብሔር ነው። መቼ እንደሚሆን በምን አይነት እንደሚሆን ያ እንግዲህ ጊዜና ሰዓት ይጠብቀዋል ማለት ነው። እግዚአብሔር ያቀደውን አያስቀርም። ስለዚህ በዚያ ነው የምንጠብቀው፣ እግዚአብሔር ነው ሙሉ በሙሉ ተስፋ ማለት ነው። በኩል ግን እንደ ንግሥት ነው የምትቆጠረው። እንኳን አይደለም በእኛ እኮ ቀርቶ እኮ ያው ንግሥተ ነገሥት ነው እያሉ እየተናገሩ ነው አይደል እንዴ? በግልጽ ይሄ እኮ የሚደበቁ ይሸታል። ሰው ራሱ ሊሾም ይችላል፣ ግን በእናንተ በኩል አይደለም። ይሄ ራሱን የመሾም አይደለም። ለምሳሌ ከእግዚአብሔር እንደሆነ ተረድተናል ብለላችኋል። ከእግዚአብሔር ከሆነ ደግሞ የምንጠብቀው እግዚአብሔር ያደርጋል ብለን ነው እንትን የምንለው እንጂ ለምሳሌ ሰው አሁን ራሱ የሚሾምና ራሱ እንትን የሚል አይደለም። ምክንያቱም አንድ ሰው እኔ ራሴ የተሾምኩ ቢልና ከእግዚአብሔር የተቀበለው ይለያል አይደል እንዴ? ስለዚህ በእናንተ እይታ ወይም በእናንተ ጥበቃ ጊዜው ሲደርስ የኢትዮጵያ ንግሥት ትሆናለች? ለምሳሌ ተሰጥቷቸዋል። የኢትዮጵያ ንግሥት መሆኑ እግዚአብሔር ሰጥቷቸዋል። ያ ደግሞ ጊዜው ሲሆን ደግሞ የሚገለጡበት ጊዜ አለ ማለት ነው። በሁሉም በአጠቃላይ እህተ ማርያም ለእርስዎ ምንድን ናት? ነቢይ ናት? አሁን ንግሥተ ነገሥት ነኝ ትላለች። ለምሳሌ ይህን ነገር እርስዎ እንዴት ያዩታል? እግዚአብሔር በብዙ ነገር በሰዎች ላይ ይገለጻል፣ በተለያየ ነገር ይገለጻል። ከመጽሐፍ ላይም እንደተቀመጠው በብዙ አይነት ነው መገለጥ የሚገለጠው። ምክንያቱም እግዚአብሔር መቼም ለሰው አይገለጥም አይባልም። ምክንያቱ ሰውን የፈጠረ አምላክ ነው። እስካሁን በሰው ላይ አድሮ ነው እንትን ያለው። እንኳን አይደለም ለሰው ቀርቶ ለምሳሌ እድግተ በልዓም የበልዓም አህያ ተናግራለች። የቤታንያ ድንጋዮች ተናግረዋል አይደል እንዴ? የመርቆሪዎስ ፈረስ 7 ዓመት አስተምሯል። ብዙ አለ። በቃ ስለ አምላካችንም ዶሮ ሳይቀር መስክረዋል አይደል እንዴ? ድንጋዮች ሳይቀሩ መስክረዋል። እግዚአብሔር በፈቀደው አፍን ከፍቶ የማናገር ስላለው አለው። ስለዚህ አሁን ደግሞ እግዚአብሔር በወደደው ላይ የመገለጡ ይሄ እንዳለ ሆኖ እሱ ደግሞ ሲገለጥ ደግሞ ኃጢአተኛ ምን አይልም አይደል? በቃ አንጽቶ መገለጥ ይችላል። ለምሳሌ በቀኝ የተሰቀለው ወንበዴ የገነት በር ከፋች ሆኗል። ይሄ ይችላል። ስለዚህ እንዳለ ሆኖ እኛ አሁን እዚህ ለአንዳንዶች ለተመልካቹ ለምኖች አሁን ልክ እሳቸውን እንደምናመልክ አይደል እንዴ? መጽሐፍ ባዘዘው ሳይሆን ዝም ብለው ብቻ አለ አይደል? ዝም ብለን በፈቃድ ዝም ብለን እንትን የምንል ያለውን ነገር እሳቸው በቃ የራሳቸውን ብቻ የሚያራምዱ ሆነው እኛ ደግሞ ያን የምንከተል መስሎ ነው እንትን የሚታየው። እኛ ግን አሁን ለምሳሌ ከዚህ ስመጣ የወላዲተ አምላክ ድምፅ ብዬ ነው የመጣው። ጥሩ እንግዲህ እሱ እንደ መንፈሳዊ አባት አሁን ንግሥተ ነገሥት ዘኢትዮጵያ ብላ ስትል እህተ ማርያም ለእርሶ ምን አይነት ትርጉም አለው? እስኪ ንገሩ እንዴት ያዩታል? ይሄ ለምሳሌ ንግሥና በሶስት ዘንድ እንትን ይከፈላል። አንደኛው እግዚአብሔር ራሱ የሚያነግሳቸው፣ እንደገና ሌላው ደግሞ ነቢያት ልኮ
የሚነግሱ አሉ። ዱከሌን ቀባው ከሌን ለምሳሌ እንደ ነሳውል እንደ ዳዊት ማለት ነው። እግዚአብሔር ቀባቸው ለምሳሌ ነብዩ ሙሴን ማን ቀባው? ራሱ ነው አይደል? ሄድ እስራኤል ህዝብን አውጣ በትሩን ሰጥቶ የእስራኤልም ህዝብ አልመረጡትም ፈርዖንም አልመረጠውም ህዝብ ሄደህ በቃ ህዝቤ ይውጡ ልቀቅ ብሎሃል ብለህ ብሎ ነገረው። ያን በመያዝ ሄደ። ለምሳሌ መልከጼዴቅ አለ ንጉሰ ሳሌም ይለዋል ንጉሰ ሰላምም ይለዋል። እነሱን አሁን ራሱ የቀባቸው ብዙዎች እንደ መሰሉ አሉ። እና አምላካችን መድኃኒታችን የሚሰጠው ስልጣነ ክህነትም ስልጣነ መንግስትም የሱ ነው። ስለዚህ የንግስና ቅባት ለተማሪያም ተቀብታለች ታዲያ ብሎ ያምናሉ። አዎ በትክክል። ንግስናዋ ስለማን ነው? ለማን ንግስናዋ? አሁን ለእናንተ ለህዝብ ማህበር ውስጥ ላላችሁ ሰዎች ነው ወይስ ደግሞ ለመላ ኢትዮጵያ ነው? ለምሳሌ ኢትዮጵያ እኮ አለኩ። ስለዚህ የኢትዮጵያ ንግስት ነው? አዎ ለምሳሌ ኢትዮጵያ። ኦኬ። በምን አይነት እንደሚሆን መቼ እንደሚሆን በምን እንደሚደረግ ግን ጊዜ ይፈታዋል። ለምሳሌ አሁን ሙሴ ህዝብ ይልቀቅልኝ ሲለው ፈርዖን ወዲያው አለቀቀም አይደል እንዴ? ወዲያው ቢለቅ ኑሮ ሰላም ነው የነበረው። እሱም ከመስጠም ባህር ከመግባት አይቀርም። በዚያ መከራ 10 መቅሰፍት እስከመወረድም አይደርስም አይደል እንዴ? አይደርስም ነበር። ወዲያው ቢለቅ ያ አምላክ ትእዛዝ ነው ብሎ እንትን ቢል ግን ከአምላክ መምጣቱን በበትሩ ታምር እያሳየው እስቲ ምንድን ምልክት ይዘመታል ብሎ ሲጠይቀው ያንን እያሳየው እያለ ባለማመኑ እሱ ባህር ላይ እስከመስጠም ደርሷል። እንደውም ልቡ እንደ ፈርዖን የጸና ያ ሁሉ ታምር ሲያይ እንትን ያላለ ማለት ነው። ስለዚህ እንደዚያው እንደሆነ ሁሉ አሁንም እሳቸውም መልእክት ይሰጡታል። መጀመሪያ ላይ ስለ ጳጳስ ወይቶ ስለምን መናገር አንበ የነበረው መልእክታቸው ማለት ነው። የመጀመሪያው መልእክታቸው ምንድን ነው? ህዝቤን ሰብስቡልኝ ንስሐ ግቡልኝ ነው የነበረው። ስለዚህ እናንተ አሁን በቀጣይ በሙሉ የንግስና ቅባት የሚገለጥ የተማሪ ንግስና ይጠበቃል በእናንተ በኩል? በማን? በእናንተ በኩል። አዎ ያማ አሁን ይሄማ እኮ ቢያንስ እኛ ሳይሆን አጠቃላይ እኮ ይሄን ሰው አይደለም ያደረገው አይደል እንዴ? በእግዚአብሔር መሆኑን ከእግዚአብሔር መሆናቸው እናውቃለን። በቃ ከእግዚአብሔር መሆናቸው እናውቃለን። ያንን ጊዜ የሚያከናውን ምን የሚል ግን ማን ነው የምንጠብቀው? ግን ማን ነው? እሳቸውን ሳይሆን እግዚአብሔር ነው የምንጠብቀው። ጸሎታችንም ወደ እግዚአብሔር ነው። ጊዜውን የሚያደርገው የሚያከናውነው እግዚአብሔር ነው የምንጠብቀው እንጂ አሁን ለምሳሌ እሳቸው በኃይላቸው ወይ እሳቸው በፈቀዱት ጊዜ ወይ እንትን ያደርጉታል ብለንም አናስብም። ይሄ አይደረግም፣ ሊደረግም አይችልም። ማን ነው የሚያደርገው የሚያከናውነው? የቀባ ያወጣ ያመጣ ራሱ ነው የሚያከናውን። ስለዚህ የምንጠብቀው ማን ነው? እግዚአብሔር ብቻ ነው። ተግባር ሊመጣ ሲባል እንግዲህ ለምሳሌ እናንተ መልክ ተሰማችሁ፣ ስለ ተማሪ የምታውቁት ነገር የለም። ነገር ግን ወደ ውሳኔ መጣችሁ፣ እዛ ሆናችሁ በተግባር የመገለጡን ነገር እንዴት ያወቃችሁት? መልእክቱን ሰማን አልናችሁ። መልእክቱ ትክክለኛ ከመጽሐፍ ያልወጣ የመንፈስ ቅዱስ እንደሆነ ተረዳን። ለምሳሌ አንድ ሰው የእግዚአብሔርንና የአጋንንትን ወይም እኛም ደግሞ በምንኩስና ገና ለምንኩስና በምንወጣበት ሰዓት እኔን አውቀን ነው የምንወጣው። ማንም ሰው አሁን አይደለም ሌላ ቀርቶ አራት ልጅ እያላቸው ቀርቶ እኔ ራሱ ከእግዚአብሔር ከባድ መልእክት መጥቶ ወይ መንግስትን ወይ ምን ተናገር ብባል አልናገርም። ለምን? ፍራቻ ይኖራል አይደል? ወይ ይሉንታ ይኖራል ወይ ሚላን ይኖራል። እሳቸው ግን ምንም ሳይሉ በእኔ የተባሉትን ብቻ ቀጥታ ነው የሚያስተላልፉት። ግን ይሄ በቃል አይደለም፣ በቂም አይደለም። ያንን ሁሉ ተመለከቱ። እኔ ለራሴ አየው ሁኔታውን፣ እስቲ ቢያንስ ውስጡ ምንድነው ያለውን ነገር አየው። ስራው በትክክል ነው። ጥሩ። አሁን ወደ ውሳኔ የመጣችሁት እናንተ መልእክት ሰምታችሁ ነው? እዛ ነው አይደለም? የት? ከቦታው ላይ? ከቦታው ላይ አየን። ትክክለኛ የእግዚአብሔር መልእክት እንደሆነ አየን፣ ተረዳን። ከተረዳን በኋላ ከዛ በኋላ የሚሰራውን ስራ ደግሞ ገብተን አየን። ምክንያቱም የሚሰሩት ስራ ድሃ አይሉም ሀብታም አይሉም፣ በትክክል ነው። በቃ ሲያናግሩም ይሄ ሀብታም ነው ይሄ ሀብት አለው ላናግረው፣ ይሄ ድሃ ነው ልጣለው አይሉም። ሲረዱም እንደዛው ነው። በቃ አንተ ሙስሊም ነህ አንተ እንትና ነህ ወዲያው ደቅ የለም። በኢትዮጵያነቱ በቃ ሁሉም መረዳት አለበት፣ በሰብአዊነቱ ሰው በመሆኑ ብቻ መረዳት አለበት በሚል ትክክል ትክክል፣ በቃ ይሄ ቆሽሿል ይሄ እንትን ብሏል ሳይሉ በትክክል በመዋሉ ፍሬውም ይሄ ነው። ምክንያቱ መጽሐፍ ቅዱስን መማር ማስተማር ብቻ ሳይሆን መተግበሩ ትልቁ ስለሆነ በተግባር ላይ ስንመለከት አጠቃላይ ይሄ እኛ ወሰን ማለት ነው። ህሊናውን በሰላሳ ዲናር ሽጦ የተናገረውን ቃል ክዶ መንፈስ ቅዱስ ከኔ ጋር ነው እውነት አለኝ ከሚል መነኩሴ ይልቅ የምድረ በዳ ቀበሮዎች ይሻላሉ። ምክንያቱም የሰማይን ድምፅ ሲሰሙ ስለ ተፈጥሮ ይመሰክራሉ እንደተባለው፣ ዛሬ ላይ አባ ገብረ መስቀል ወጥተው ሚዲያ ላይ የሚያወሩትን ቃለ ምልልስ ስትሰሙ
እርስ በርሱ የሚጋጭ ማስረጃ የሌለው ፍጹም የሐሰትና የጥላቻ ንግግር ሲናገሩ ከማስረጃ ጋር አቅርብ ብሎ የሚሞግትና የሚጠይቅ ጋዜጠኛ እንኳን የለም። ህዝብ ሊያስተውለው የሚገባው ነገር ንግስተ ነገስታት እህተ ማርያም ዘኢትዮጵያ የሚያስተላልፉት የሰማይ መልእክት ፊት ለፊት ለህዝብ ዓለም በሙሉ በምስል ቀረጻ ነው። ከዛ የተደበቀ ለህዝብ ምስጢር የሆነ ነገር የለም። ይህንም ደግሞ መልእክቱን የሚሰማ ህዝብና ማህበርተኛው ሁሉ የሚመሰክረው እውነት ነው። በየትኛው የምስል ቀረጻ የሰማይ መልእክት ላይ ነው ንግስተ ነገስታት እህተ ማርያም ዘኢትዮጵያ ጸበል አያድንም ያሉበት፣ ቤተ ክርስቲያን አትሂዱ ብለው የተናገሩበት፣ መጽሐፍ ቅዱስ አያስፈልግም የሚል የሰማይ መልእክት ያስተላለፉበት በየትኛው የምስል ቀረጻ ላይ ነው? ህዝብ ቆም ብሎ ያስተውል። ሰው ሁሉ ለህሊናው ይኑር፣ የተነገረውን ይመርምር። የመንፈስ ቅዱስ እውነት ባለበት ቦታ ሁሉ አጋንንት በዙሪያው ይሰፍራል። ህዝብ እውነትን እንዳያውቅና እንዳያስተውል ይደረጋል። በብርሃነ መስቀሉ ህዝብ እንዳይድን ንግሥት ሌኒ እስክትመጣ ድረስ ለ300 ዓመት እንዲቀበር ያደርጋል እንደተባለው ነውና የጽላተ ሙሴ ኃይል እንዳይወጣ የብርሃነ መስቀሉ ብርሃን ምድር ኢትዮጵያን እንዳያጥለቀልቅ ብዙ ፈተና፣ ብዙ ተግዳሮት እንዳለው ህዝብ ሊያውቀውና ሊረዳው ይገባል። አባ ገብረ መስቀል ከዚህ የሐሰት ስም ማጥፋት ድርጊታቸው ጋር ተያይዞ ፍላጎታቸው ምን እንደነበር፣ ድርጊታቸውና ዓላማቸውስ ምንድን ነው የሚለውን ከበስተጀርባቸው ሆነው በገንዘብ ኃይል የተደራጁትን አንድ በአንድ ከማስረጃ ጋር እመጣበታለሁ። የኢትዮጵያ ህዝብ እንዲያስተውል የምፈልገው አባ ገብረ መስቀል በየትኛውም ሚዲያ ላይ ይቅረቡ፣ ጋዜጠኞች የሙያ ስነ ምግባራቸውን እንዲያከብሩ፣ የሚጠይቁትን ከማስረጃ ጋር ለህዝቡ ግልጽ በሆነ መንገድ እንዲያቀርቡ እያሳሰብኩ የዕለቱን ዘገባዬን በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ዘኢትዮጵያ